አገለለሰ አሰተማለ አለፉን ታምሞ አገለለሰ አገለለሰ አሰተማለ ዝምራ ንጋቱ ይታፈሩ የአማራ ፋኖ ሸዋ እዝ ምክትል የህዝብ ግንኙነት መምሪያ ኃላፊ። እንግዲህ ዛሬ የአማራ ፋኖ ሸዋ እዝ በእዙ ስር ያሉ በርካታ ክፍለ ጦሮች አሉ። ከነዚህ መካከል አንደኛው የከሰም ክፍለ ጦር ነው። በከሰም ክፍለ ጦር አራት ብርጌዶች አሉ። ከአራቱ ብርጌድ ሶስቱ እንግዲህ አዳርም ወይም በጦርነት ላይ ነው ያሳለፈው። ይኸውም እንግዲህ የአማራ ፋኖ ሸዋ እዝ ስር ከሚገኝ የከሰም ክፍለ ጦር በበረህት የሚገኘው የተስፋ ብርጌድ ከፍተኛ የጦር ውሎ ነበር ዛሬ ሲያደርግ የዋለው። ከጠዋት አንድ ሰዓት ጀምሮ እስከ ድረስ ከፍተኛ ትንቅንቅ ነበር ከጥናት ኃይል ጋር። በዚሁም እንግዲህ ልዩ ቦታው 0902 ቀበሌ ላይ ዋንሴ፣ ፍርዶ ሀገር፣ ደሞዜ፣ አቤቶ፣ መሀል በረህት በሚባሉ አካባቢዎች ላይ ከጠዋት አንድ ሰዓት ጀምሮ እስከ 9 ሰዓት ከስርዓት አስጠባቂ ሰራዊት ጋር ከፍተኛ ትንቅንቅ ሲያደርግ ነው ያለው። በዚሁም እንግዲህ የጠላት ኃይል በከፍተኛ ኪሳራ ደርሶበት ወደ መጣበት ተመልሷል። በዚሁም ከፍተኛ ምርኮ ተገኝቷል። በበረህት በተደረገ ጦርነትም የተማረከ 3000 የክላሽ ጥይት፣ የጀርባ ቦርሳ 50 የጀርባ ቦርሳ ጥለውት የሄዱት ማለት የጠላት ኃይል ማለት የስርዓት አስጠባቂ ኃይል እንግዲህ በፋኖ ከፍተኛ ጉዳት ሲደርስበት ጥለውት የሄደ የጀርባ ቦርሳ 50 ቦርሳ ይህንን ይመስላል። ሌላው እንግዲህ ጠዋት ጀምሮ ውጊያው ከተጀመረ ጀምሮ ከበረህት ወደ ደብረ ብርሃንና ወደ አዲስ አበባ የሚሄዱ መንገዶች ሙሉ ለሙሉ ዝግ ሆኗል። ፋኖ እንግዲህ እነዚህ መንገዶች ይዞ የስርዓት አስጠባቂ ኃይል ተጨማሪ የሚመጣ አለ በሚል ጥበቃ ሲያደርግባቸው ነው የዋለው። ይሁን እንጂ የመጣ የለም። ሆኖም ጦርነት በተደረገባቸው ቦታዎች ከፍተኛ ኪሳራ አስተናግዷል የስርዓቱ አስጠባቂ ኃይል። ይሄ በበረህት አካባቢ የተደረገ ወይም በከሰም ክፍለ ጦር በተስፋ ብርጌድ የተደረገ የጦር ውሎ ነው። ሁለተኛው በዚሁ የአማራ ፋኖ ሸዋ እዝ በከሰም ክፍለ ጦር በነበልባል ብርጌድ፣ ይኸው ብርጌድ በምንጃር አካባቢ የሚንቀሳቀስ ነው። ሌሊት 6 ሰዓት ጀምሮ እንግዲህ የስርዓቱ አስጠባቂ ኃይሎች ካምፕ አድርገው በተቀመጡበት በአረርቲ ከተማ ፖሊስ ጣቢያ ግቢ ውስጥ ከፍተኛ ጥቃት አድርሶ ከፍተኛ ጉዳት በወራሪው ኃይል ላይ አስተናግዶ የወጣበት ሁኔታ ነው ያለው። በዚሁ በከተማዋ በሶስት አቅጣጫም እንዲሁ የነበልባል ብርጌድ የተለያዩ ሻለቃዎች ገብተው የስርዓቱን ጠባቂ ኃይሎች ሚሊሻዎች እና ፖሊሶችን እንዲሁም መከላከያን የአማራ አድማ ብተናን እንደዚሁ ገለው ነው የወጡት። ከፍተኛ ኪሳራ ደርሶበት ነው የወጡት። ይኸው በዚሁ በምንጃር ሸንኮራ በሸንኮራ ንዑስ ወረዳ በባልጭ ከተማ በፖሊስ ጣቢያ ላይ እንግዲህ የተቀመጡ የጥምር ኃይል ብለው ራሳቸውን የሚጠሩ የአማራ አድማ ብተና፣ የሀገር መከላከያ ሰራዊት እና ፖሊስ ሚሊሻ እነዚህ ባሉበት ላይም እንደዚሁ በከሰም ክፍለ ጦር በነበልባል ብርጌድ እንዲሁ ጥቃት ደርሶበታል። ከፍተኛ ኪሳራ አስተናግዷል። ይህን ካስተናገደ በኋላ እንግዲህ በምንጃር አረርቲ ከተማ ላይ የስርዓቱ አስጠባቂ ኃይል ጠዋት እንግዲህ ለበቀል መወጣጫ በሚል ንጹሐኖችን ሲደበድብ ሲያንገላታ ነው የዋለው። በተለይ የባጃጅ ሹፌሮችና የንግዱ ማህበረሰብ እናንተ ናችሁ መረጃ እየሰጣችሁ ይህን ሁሉ ጉዳት እንዲደርስ ያደረጋችሁ፣ ስለዚህ ሙሉ የአማራ ህዝብ ከፋኖ ጎን ሆኖ ፋኖን ሽብርተኛውን ቡድን እያገዘ ነው በሚል ከፍተኛ እንግልት ሲያደርስባቸው ነው የዋለው። ሌላው በዚሁ የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ስር ያለ የኃይለ ማርያም ማሞ ብርጌድ በሀገረ ማርያም ከሰም ወረዳ የወረዳዋ መቀመጫ ሾላግና ከተማ ላይ ሌሊት 9 ሰዓት ገብተው በአገዛዙ በመሸገበት በካምፕነት በሚጠቀምበት በተለምዶ ማርያም ሰፈር በሚባልና በአስተዳደር ግቢ ውስጥ እንደዚሁ የስርዓት ኃይሉ የስርዓት ጠባቂውን ሰራዊት እንደዚሁ ኪሳራ ደርሰውበት ተመልሰዋል። እና የዛሬ የጦር ውሎ በዛ ቀጠና የአዳርና የጦር ውሎ ይህን ይመስላል። ምናልባት እንግዲህ በአጠቃላይ የዛሬዎቹ ድሎች ምንን ያመለክታሉ? የእናንተን የሰሜን ሸዋ እዝን አጠቃላይ እንቅስቃሴ ምን ደረጃ እንደደረሰ የሚያመለክቱ ናቸው ዛሬ የተገኙት ድሎች አጠቃላይ ውሎቹ? እውነት ነው። እንግዲህ የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ስር ካሉ ቅድም እንደገለጽኩልህ ካሉ አራት ብርጌዶች ሶስቱ ያው በክፍለ ጦር ደረጃ ብርጌዶቹ ትዕዛዝ ተሰጥቷቸው ትዕዛዝ ወርዶላቸው በተናበበ መልኩ የጠላትን ኃይል እያሽመደመዱ ያሉበት ሁኔታ ተስፋ በመቁረጥ ላይ ያለውን የዚህን
እንግዲህ ወራሪና የስፋታ ሰባቂ ኃይል እየመጡ ያሉበትና ወደ ተስፋ መቁረጥ እያስገቡበት ያለበት ሁኔታ ነው ያለው። ይሄ ያንዱ የመናበብ ማለት የመደራጀት ትልቁ ውጤት ነው ብለን ነው የምናስበው። በዚህ ልክ ነው ስራዎች የተሰሩት። እንግዲህ ዛሬ በአገዛዙ ሚዲያ የወጣ አንድ ዜና ነው። በሰሜን ሸዋ የሚገኘው የኢትዮጵያ ባህር ኃይል ማሪን ኮማንዶ በወሰደው እርምጃ በጽንፈኛ ቡድኑ ላይ ከፍተኛ የሆነ ኪሳራ እንዳደረሰበት የኢትዮጵያ ባህር ኃይል ዋና አዛዥ ተወካይ ሪል አድሚራል ናስር አባድጋ ገልጸዋል ይላል። እንግዲህ ቦታ አልተጠቀሰም፣ ዝም ብሎ በደፈናው ሰሜን ሸዋን የተባሉት። ከምንም በላይ ግን ባህር ኃይል እዛ እየተዋጋ እንደሆነ የተገለጸበት ዜና ነው። እንዴት አያችሁት? እውነት ባህር ኃይል በውጊያው ተሳትፏል? ሶማሌላንድ ነበር የታሰበው፣ 300 ያለ የባህር ኃይል ወታደሮች ይሰፍራሉ ተብሎ ነበር። አሁን ሞላሌና ሰላሌ ላይ እየተዋጋ እንደሆነ ነው የሚነገረው። መረጃው አላችሁ ስለዚህ ጉዳይ? ይሄ አለን መረጃው። ይሄ በእጅጉ የሚያሳዝን ማለት ያው ተስፋ መቁረጡን የሚያሳይ ነው። ምናልባት በደፈነው በሸዋ አካባቢዎች ላይ የባህር ኃይል ይህን ጥቃት አድርሷል ሲል ማሳያው የሚሆነው ቅድም የገለጽኩልህ ነው። በሸዋ አካባቢዎች ከፍተኛ ጫና እየደረሰበት ነው የስርዓት አስጠባቂው ሰራዊት። ቅድም እንደነገርኩ እንግዲህ በቡልጋና ምንጃር ቀጠናዎች ላይ የነበረ የጦር ውሎ ላይ በርካታ ሙትና ቁስለኛውን ማንሳት እስኪያቅተው ድረስ ነው። በተለይ በበረህት አካባቢ በተደረገ ጦርነቱ ያው አዳሩን ምንጃር ባልጪና ሀገረ ማርያም በተደረገ ጥቃት ኪሳራ አስተናግዷል። በዚህ የደነገጠው ኃይል እንግዲህ እግረኛ ወይም ኮማንዶ ቢል ይታመን ይሆናል፣ ግን የባህር ኃይል ብሎ ሲያነሳ አንደኛ ከቦታውም ጋር አይገናኝም፣ ተአማኒነቱን የበለጠ እያሳጣው ይመጣል። ሌላው ያው የተስፋ መቁረጡ የመደናገጡ ማሳያ ነው የሚሆነው። ይሄ በራሱ የሚያመላክተው ነገር አለ። እንግዲህ እኛ በዚህ ልክ ነው የተረዳ ነው። ድንጋጤ ላይ ነው ያለው፣ መሽመድመድ ላይ ነው ያለው፣ ውድቀት ላይ ነው ያለው። ይህን ለመሸፈን እንግዲህ የባህር ኃይል አመጣው ሲል ይሄ የባህር ኃይል መዋጋት ያለበት ካለበትም እንግዲህ ሜሪታይም ባለበት ውሃ ወይም የባህር በር ባለበት አካባቢ ችግር ካለ በዛ አካባቢ እንጂ መሀል ሀገሪቱ ክፍል ይደረጋል ብሎ የሚያስብ ሞኝ የለም። ያደርጋል ብሎ የባህር ኃይል በሰለጠነበት በዛው በቦታው ነው መሆን የነበረበት። ይሄ ድንጋጤ የፈጠረው የዘገባ ነው። በመንግስት በኩል ድንጋጤ ስላለ ድንጋጤ የፈጠረው ዘገባ ነው ብለን እናያስብ። ምናልባት የሰራዊት መመናመን የሆነ እንግዲህ ሰራዊቱ በየቦታው እየተመታ ይሄ ሪፐብሊካን ጋርድ የሚባለውን በአንዳንድ አውደ ውጊያዎች ላይ እንደሚሳተፍ ነው የሰማ ነው። እና የሰራዊት መዳከም የወታደሮች መመናመን ከዚህ አንጻርስ ማየት ይቻል ይሆን? አዎ እንግዲህ ከዚህ በፊት በመሰረቱ እግረኛ ወታደሩ በጣም ስለሳሳበት ያደረስ ስላልቻለ በተለይ ጦርነት ቦታዎቹ የአማራ መሬቶች ጠቅላላ ላይ ነው፣ ጎጃም፣ ጎንደር፣ ወሎ፣ ሸዋ ላይ ይሄን ማዳረስ ስላልቻለ በተለይ ሸዋ ላይ በብዛት ያሰማራው የኮማንዶ ኃይሉ ነው። ያው ኮማንዶ ኃይሉ እንደሚታወቀው እንግዲህ መሀል ከተማንና ባለስልጣኖች የሚጠብቀውን ኃይል ሳይቀር ነው ወደ ጦርነት ያስገባው። ይሄ ኃይል እየተመናመንበት ማሳያው አንዱ ነበር። ይኸው ኃይል በተለያየ ጊዜ እየከዳ ወደ ፋኖ እየተቀላቀለ እንግዲህ በተለያየ ሚዲያዎችም አስተላልፈነዋል። ቢሮውንም በተለይ በምንጃር አካባቢ በሀገረ ማርያም በበረት አካባቢ በርካታ ኮማንዶዎች እየከዱ ስርዓቱን ወደ ፋኖ እየተቀላቀሉ ነው ያለው። በዚህ እንግዲህ አሁንም የኮማንዶ ኃይሉ ሲመናመንበት ያለው የቀረችው ኃይል ባህር ኃይል ከሆነች እሷ ሊያስገብቶ ሊሆን ይችላል የሚል ግምት ምናልባት ሊኖር ይችላል። ግን ያን አድርጓል ደግሞ ብለን አናስብም። ምክንያቱም በኛ ቀጠና የባህር ኃይል ገብቶ አላየንም። እግረኛ በተወሰነ መልኩ ባለፈ ከምንጃር ወደ ሀገረ ማርያም ሊያልፍ ሲል እንግዲህ ከፍተኛ ኪሳራ ደርሶበት ጎርፎ ላይ ተመቷል። በርካታ ሙትና ቁስለኛ አድርገነዋል። ይህም የተደረገው በከሰም ክፍለ ጦር በነበልባል ብርጌድ እና በኃይለ ማርያም አሙ ብርጌድ ምር ስራ ነው ይሄ የተሰራው። ኤንዌይ አሁን ስርዓቱ ወደ መሞቱና ወደ መጨረሻው ላይ ስላለ ነው ይህን እያደረገ ያለ። እንግዲህ ምናልባት የመጨረሻ ጥያቄ ሊሆን የሚችለው ሰሜን ሸዋ የሚደረገው ትግል ከአዲስ አበባ ከመቅረቡ ጋር ተያይዞ ለኦሮሚያ ክልልም በጣም የቀረበ መሆኑንም ታሳቢ በማድረግ አገዛዙ ትልቅ ትኩረት የሰጠበት አካባቢ ነው። ከፍተኛ ድንጋጤ ውስጥ ነው የሚገቡት። በቅርቡ አዲስ አበባ ላይ የተደረገው ኦፕሬሽንም እንደዚሁ ወደ ሞጆ እየደረሰ ያለው ጥቃትም በተለይ በኦሮሚያ ብልጽግና አካባቢ ከፍተኛ መረበሽ እንዳለ፣ ይህንን ለመቀልበስ ብዙ ነገሮች ሊያደርጉ እንደሚችሉም እየተሰማ ነው። ወደ እርስ በርስ ጦርነትም ለመቀየር ሀሳቡ አላቸው። በጣም በርካታ ቁጥር ያለው ሚሊሻ አርሶ አደሩን መሳሪያ አስታጥቀው እያሰለጠኑ እንዳለም ይሰማል። የእርስ በርስ ጦርነት ለመቀስቀስም የፈለጉ እንደሆነ ነው ፍንጮች የሚያሳዩት። እንደው በዚህ ላይ እናንተ የምታደርጉት ጥንቃቄ የለም? እንግዲህ ተስፋ እየቆረጠ ያለ ቡድን ሀገር አፍርሶ ኢትዮጵያንን እርስ በርስ እንዲተላለቁ እንዲህ አይነት ትልቅ አደጋ ጥሎ ነው የሚያልፈው እና በዚህ በኩል በእናንተ የሚደረግ ጥንቃቄ ካለ? ያው እንግዲህ እኛ የእርስ በርስ ግጭት ውስጥ እንዳይገባ በምንችለው ልክ የፒአር ስራ እየሰራ ነው። በተለይ ግንዛቤ እየፈጠር ነው በተለያየ ሚዲያዎች። ይህንም እንግዲህ የአማራ ፋኖ እንግዲህ ትግሉ ምን እንደሆነ ሌላው እንዲረዳልን የመኖር ያለመኖር እንደ አማራ እንደ ማህበረሰብ እንዲጠፋ ተፈረደበት ስለሆነ ያን ራስን የማዳን ስራ እየሰራ እንደሆነ እንጂ ከሌላ ከማንም ብሄር ጋር ምንም ችግር እንደሌለብን በተለያየ ጊዜ እየገለጽን ነው። በዚሁም ምናልባት መንግስት ሞክሮ ሊሆን ይችላል፣ ግን እንደ ህዝብ እስካሁን የተነሳብን ማንም ህዝብ አለ ብለን አናስብ የለምም። እስካሁን ድረስ ፋኖ ወደ ትግል ከገባ ጀምሮ የኦሮሞውም የትግሬውም ሌላውም ወንድሞቻችን በዚህ ትግል ውስጥ እንደ ህዝብ ተነስተው መጥተዋል ብለን አናስብም። አልመጡብንም፣ ወደፊትም እንዳይመጡ በምንችል
ምንችለው በምንችለው ልክ የምንታገለው አማራን እንደ አማራ ለማዳን በዋናነት ቀጥሎ ኢትዮጵያን ከመፍረስ ለማትረፍ ነው። ይህን ተገንዝበው ሌሎች ብሔር ብሔረሰቦች ከጎናችን እንዲሆኑና ትግላችን ችግራችን ከስርዓቱ ጋር ስለሆነ ስርዓቱን በጋራ ጥለን በአንድነት የምንኖርባት ኢትዮጵያን ለማንበር ነው ሁላችንም ደፋ ቀና የምንለው። ስለዚህ ይህን ተገንዝበው ሁሉም የኢትዮጵያ ብሔር ብሔረሰቦች ከጎናችን እንዲሆኑ ጥሪ የምናቀርበው በዚሁ አጋጣሚ። በጣም አመሰግናለሁ። እኔም አመሰግናለሁ መሳይ። I'm gonna go to the hospital.